በጌታችን በኢየሱስ ክርስቶስ ስም ሰላም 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 እላችኋለሁ። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ አንዳንድ ጊዜ እንደዚህ አይነት ፕላትፎርሞችን ከመደበኛው ወይም ደግሞ ከጉባኤ ፕሮግራም የሚለየው አንዳንድ ጊዜ ሰዎች እግዚአብሔርን በጣም በልልታ በጭብጨባ ሲያመልኩ በጣም ደስ ይለኛል። እግዚአብሔር ይባረክ። እና ሰምታይምስ ዊ አር አን አፍሪካን ሶ ዊ ፕሬዝ ኢን አን አፍሪካን ዌይ ሞስትሊ። ማለት እግዚአብሔር ስሙ የተባረክ ይሁን። በዓለ ሃምሳ በተባለው ቀን በጣም ብዙ ጩኸት፣ በጣም ብዙ እልልታ ስለሰሙ የገላትያ ሰዎች፣ ከገሊላ የመጡ ሰዎች፣ ከአረብ የመጡ ሰዎች ይሰሟቸው ነበር። እና እኔ እንደዚህ ዝም ያለ ነገር ብዙ አይመቸኝም። አሜን ወዳለው፣ እልልታ ወዳለው እግዚአብሔር አምላክ ሳይቆጠብ ለእግዚአብሔር ልጅ ለክርስቶስ ኢየሱስ የሚገቡ እልልታዎች፣ ጭብጨባዎች በጣም ደስ ያሰኙኛል። እና እንግዲህ ይሄ ደግሞ እግዚአብሔር አምላክ ስሙ ይባል፣ እኔ ባልሰማውም እግዚአብሔር ይሰማዋል። በያላችሁበት ሆናችሁ እልልታችሁን፣ በያላችሁበት ሆናችሁ ድምፃችሁን ከፍ አድርጋችሁ እግዚአብሔርን ብታመሰግኑ በጣም ወዳለሁ። እግዚአብሔር ስሙ ይባረክ። ዛሬ ኢን አድቫንስ ቢፎር ዩ ሳው ሰምቲንግ ቱ ዩር ላይፍ ማለት ነው የሆነ ነገር ህይወትሽ ላይ ከማየትሽ በፊት የሆነ ነገር ህይወት ላይ ከማየት በፊት እግዚአብሔርን ኢን አድቫንስ አስቀድሞ የሚያመልከው አስቀድሞ የሚያመሰገነው ሰው ዛሬ በእምነት አንድ ነገር ይቀበላል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። እኛ በማየት ሳይሆን በእምነት ነው የምናምነው። እግዚአብሔር ይባረክ። ሪያሊስቲክ አይደለንም። እግዚአብሔር ስሙ የተባረከ ይሁን። በእምነት ዓለም የምንኖር ኢየሱስ ክርስቶስን በእምነት የተቀበልነው ቃል ያመንን ሰዎች ነን። ኢየሱስ የተባረከ ይሁን። የዚህን ጥቁር መጽሐፍ ቃል አምነን ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ምንም ሳናይ መንፈሳችን እውነት የሆነው ጌታ እውነት እንደሆነ ተቀብለን እውነት እንደሆነ አውቀን ነው ኢየሱስ ክርስቶስን ከ2000 ዓመት በፊት በመስቀል ላይ እንደተንጠለጠለ በሰማነው እውነት ላይ ቆመን ነው እግዚአብሔር አምላክ በእርግጥ ስለ እኔ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ልኮታል፣ ስለዚህ አምናለሁ፣ እሱም በማመኔ ደግሞ የዘላለም ሕይወት አገኛለሁ ብለን እንደው እግዚአብሔር አምላክ በሰጠን እድል እንደ ሞኝ ተቆጥረን ቢሆንም እንኳን በቃል አምነን ነው አሁን እንዲህ ያለ ነው። እዚህ ራሱ የሰበሰበን ቃል ነው። ክብር ለጌታ ይሁን። ማንም ሰው ምንም ሳያይ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ድንቅ ነገር ያደርጋል ሲባል በመጽሐፍ የተጻፈውን እውነት እንዳመነ ልክ እንደዚሁ ደግሞ አምኖ የመጣ ሰው ነው። ዛሬ ላመናችሁ አይ ፕሮፌሳይ እግዚአብሔር አምላክ አስደናቂ ነገር በሕይወታችሁ ላይ ያደርጋል። እንደው የታመማችሁ ሰዎች በጌታ በኢየሱስ ክርስቶስ የትኛውም ሲቪየር ኬዝ ያለባችሁ ሰዎች እኔ ነግራችኋለሁ ዛሬ እንደው የእግዚአብሔር እጅ ሳይነካችሁ ከዚህ እንድትወጡ አልፈልግም። ስለዚህ ሁላችሁም በእምነት እንድትሆኑ እፈልጋለሁ። እግዚአብሔር እንዲናገራችሁ እፈልጋለሁ። የጌታ ስም የተባረከ ይሁን። ዛሬ ለዴሊቨራንስ እጸልያለሁ። የጌታ መንፈስ ዛሬ በድግምት የታሰሩ፣ በአስማት የታሰሩ፣ በጨለማ የታሰሩ አሉ። ስለዚህ ለእነሱ እጸልያለሁ። ቤታቸው ሆነው ዴሊቨርድ ይሆናሉ ብሎኛል። በማስተርቤሽን በፎርኒኬሽን የምትቸገሩ፣ በናይትሜር በአስደንጋጭ ህልም የምትቸገሩ፣ በድግምት በጥንቆላ በአስማት በመተት በተለያየ ነገር የምትቸገሩ፣ እንደገናም ደግሞ በዚህ በመጣው በጊዜ ወረርሽኝ የምትቸገሩ እግዚአብሔር አምላክ ምስክሬ ነው። ዘር ኢዝ አ ዴሊቨራንስ ፓወር ፓሲንግ ስሩ ዲስ ላይቭ ስትሪም ማለት ነው። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ እኔ ዛሬ አማኝ ሰው ብቻ ነው የምፈልገው። አይ ዋንት ቱ ሲ ዞስ ኦፍ ያ who have strong and bold heart ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በጌታ የቆረጠ ለጌታ የቆረጠ በጌታ የሚያምን ሰው ፈልጋል። ምክንያቱም I already start to preach now። ኢየሱስ የተባረከ ይሁን። ስለዚህ ሶስት ዋና ዋና ነገሮችን አስቀምጫለሁ። ምናልባት አንድ ሰው ኮፒ አድርጎ ቢለጥፈው ደስ ይለኛል። የጸሎት ጥያቄ ያላችሁ እንደታሰራችሁ የሚሰማችሁና ለፈውስ እንዲጸለይላችሁ የምትፈልጉ ሰዎች ብቸኝነት ያጠቃችሁ፣ ዲፕሬሽን ያለባችሁ፣ ጌታ ኢየሱስ ክርስቶስ በእጆቼ በጣም ብዙ ድንቅና ታምራቶች አሳይቶኛል። ኖ ዳውት አይ ፕሬይ ዩ አር ጎይንግ ቱ ሪሲቭ ዩር ሂሊንግ፣ አይ ፕሬይ ዩ አር ጎይንግ ቱ ሪሲቭ ዩር ዴሊቨራንስ። አምናለሁ፣ እኔ ጸልያለሁ፣ ዛሬ ነፃነታችሁን ትቀበላላችሁ። ዛሬ በጌታ በኢየሱስ ክርስቶስም ዴሊቨርድ ትሆናላችሁ። ሂሊንግ እግዚአብሔር አምላክ በሕይወታችሁ ላይ ያደርጋል። የፈለገ ነገር ቢሆን በፍጹም እነግራችኋለሁ በሕይወቴ ያለፈውን ዩ ካን ጎ ኤን ቼክ
አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያደረጋችሁ ብዙዎቻችሁ እንዳላችሁ አውቃለሁ። ሰብስክራይብ ላላረጉ ሰዎች ሰብስክራይብ እንዲያደርጉ ብዙ የእግዚአብሔርን እጅ አይቻለሁ። እንደገና አኖይንቲንግ ቲቪ ፕሮፌት ደረሰ ላቀው የሚለውን የፌስቡክ ፔጃችንን ላይክ ኤንድ ፎሎ በማድረግ ሰዎች እንዲጠቀሙ አርጓቸው። ግን አንድ ነገር ነግራችኋለሁ። ይሄንን ምነግራችሁ እግዚአብሔር አምላክ ከዚህ በፊት የብዙዎችን ምስክርነት እንዴት እንዳደረገ ብዙዎችን እንዴት እንደፈወሰ እንዴት እግዚአብሔር እጅ እንደነካቸው እንድትረዱ ነው። ይህም በመረዳታችሁ የእናንተ ፈውስ ዛሬ እንደሚሆን እንድታምኑ እግዚአብሔር ይባረክ። ይህንን እመክራለሁ። ስለዚህ አስቀድሜ ግን አይ ሃቭ አ ሜሴጅ ከማን ሴንትስ በደንብ ስሙኝ። አይ ሃቭ አ ሜሴጅ መልእክት አለኝ። ልብ በሉና ስሙ፣ መልእክት አለኝ ዛሬ። ዞስ ኦፍ ዩ አር አጌንስት ዲስ ጎስፕል፣ ለዚህ ወንጌል ጠላት የሆናችሁም የእግዚአብሔር ልጅ ኢየሱስ ክርስቶስን የምትፈልጉ ወደ ፍቅሩ ልጅ መንግስት የፈለሳችሁም በደንብ ስሙኝ። አይ ሃቭ አ ሜሴጅ ሊስን፣ ኢፍ ዩ ዶንት ሃቭ አ ሜሴጅ ዩ አር ኖት አ ሜሴንጀር። መልእክት ከሌላችሁ መልእክተኛ አይደላችሁም። እግዚአብሔር አምላክ መልእክት ሰጥቶኝ መልጥቻለሁ። ዛሬ መልእክት እናገራለሁ። ርዕሱ why we speak faith and why we speak the words of faith boldly. ለምንድን ነው የእምነት ቃል የምንናገረው? ለምንድን ነው በድፍረት የምንናገረው? ሰሞኑን ተከሰናል፣ ሁላችሁም እንደምታውቃችሁ። ስፔሻሊ አንድ ዩቲዩብ ላይ ፖስት የተደረገ ነገር አየሁና I was amazed በጣም ተደነኩኝ። የሰውን ክፋት አየሁ። ሰይጣን እንዴት አድርጎ ብዙዎችን ከማመን እንደሚያሸፍታቸው። ወደ 300 ምናምን ሺ ፎሎወር ያሉት ሰው ነው። የሚገርመው ነገር ምናልባት ዛሬ የምናገረው ነገር በመሃል ካለኝ ምናልባት ለሱ መዳን ከሆነ እናገራለሁ። ግን 300 ምናምን ሰዎች 20 ምናምን ሺ ሰዎች በዚህ ለስድብ በተለየ አፍ ውስጥ ሆነው የሚነገሩ ቃሎችን እየሰሙ መታሰራቸው ተደነቁ። እና በእግዚአብሔር ፊት ስጸልይ እግዚአብሔር አደርግ ዘንድ የሚገባውን ነገር ዛሬ ነገረኝ። So I have a message. Listen very carefully. በደንብ እንድትሰሙኝ ይፈልጋለሁ። ምናልባት እንደ ዋነኛ ርዕስ አድርጎ የተነሳው Why you speak the words of faith for the God's people? ለምንድን ነው ለእግዚአብሔር ሰዎች የእምነት ቃል የምትናገረው? ለምንድን ነው የእምነት ቃል እየተናገርክ ሰዎችን የምትሸነግላቸው? ለምን እንዲሞቱ አትፈቅድላቸውም? የሚል ርዕስ ያለው ለእኔ የገባኝ እንደዚህ ነው። ወዲያውም ለመናገር የፈለገው እንደዚህ ነው። ምክንያቱም በጣም ብዙ አጋንንት ያለባቸውን ሰዎች ዴሊቨር አድርግ ያለው The one who speaks these things is who is possessed with demon. የእግዚአብሔር መንፈስ በእርሱ ውስጥ ያለውን አውሬና ጋኔን አሳይቶኛል። Maybe this news is going to shock for you. Then today, I'm going to speak the word. The moment I speak, ማለት ነው የእግዚአብሔርን ቃል ስናገር የሚሆን ነገር አለ። Listen very carefully. ዛሬ የእግዚአብሔር ከባድ እሳት በዚህ አሁን በማስተላለፈው ነገር ውስጥ እንደሚያልፍ ጌታ ተናግሮኛል። እግዚአብሔር አምላክ አይዘበትበትም። ነገር ግን በጣም የሚያስደንቀው ነገር ምናልባት ብዙ ወንድሞቼን አገልጋዮች፣ ብዙ እህቶቼን አገልጋዮች አውቃለሁ። ለነሱ ብዙ ጠበቃ መሆን አልፈልግም፣ የላካቸው ጠበቃ ስለሚሆንላቸው። እኔ ግን ስለምናገረው መልእክት ግን በጣም ልነግራችሁ ወዳለሁ። እኔ ግን ስለምነግራችሁ እውነት በጣም ልነግራችሁ ወዳለሁ። አንዳንድ ለታወሩ ሰዎች፣ አንዳንድ ለደነቆሩ ሰዎች፣ አንዳንድ ለተጣመሙ ሰዎች የሚሆን መልእክትም አለኝ። ምናልባት እግዚአብሔር አምላክ በመጽሐፍ እንደሚለው ለንስሐ እድል ይሰጣቸው እንደሆነ ይህንን ወንጌልና እውነት ሰምተው ራሳቸውን ካዘጋጁ maybe they have got a good chances to repent their sins. ስለ ትሬስፓሳቸው፣ ስለ ሲናቸው በእግዚአብሔር ፊት የሚናዘዙበት ከእግዚአብሔር ጋር የሚጣበቁበት እድል ያገኙ ይሆን ወይ ብዬ አስባለሁ። ዛሬ እግዚአብሔር አምላክ የተባረከ ይሁን። ወደ ርዕሴ ልመለስ። ለምንድን ነው የእምነት ቃል የምናገረው?
لمن دنو بغوبايو مكاكل اكزيابيرن بمي فرو سووش ويم اكزيابيرن بمي تأمو سووش مكاكل اكزيابير عاملاك يمينا قرون يونت قال مصاف كدوسن مسارت عدرقي why I speak the spirit of faith لمن دنو اندزيملو مني قرم اللهون كورونا يمي بالون فيروس اكزيابير عاملاك جو تشاتشولاي بمت اراو يكبات حايل It's going to kill biye binnagar according to the word of God. Yemmilawun awqallo. Ehe denqal indi. Bejjochachin bizu awuroch tafawsewal. Bizu denqoroch samtewal. Ye 20 amet ye 30 amet ibd mental disorder yihun. 20 30 amet qoshasha na guddafa yemibalu sewoch ye Nazretu Yesus Kristos fawsewal. Min denqal ahun ihenin corona yemibalawun virus kasewoch lay indeminekil ወይም ደግሞ ሰዎች በፍጹም በዚህ ወረርሽኝ በዚህ መቅሰፍት እንደማይነኩ ቢነገርና ቢሰበክ ምን ይደንቃል? ምን ይደንቃል? ይሄ ምን ይደንቃል? ተው ግዴለም በመጽሐፍ ከዘፍጥረት እስከ ራእይ የተጻፈውን የእውነት ቃል አትመን። እግዚአብሔር እንደጻፈው ማትወቅ ግን I have the living testimony እኔ ሕያው ምስክር ነኝ። You can come and check all what it happened in my life. Men endona go and check. People are delivered. People are healed. ብዙ ሰዎች ተፈውሰዋል። ብዙ ሰዎች ነጻ ወጥቷል። የናዝሬቱ ኢየሱስ ክርስቶስ ሕያው እንደሆነ ይታወቅ ዘንድ ብዙዎችን ከስራት ፈቷል። ኃይማኖት ሳይለይ የዚህ ኃይማኖት የዛ ኃይማኖት ሳይለይ Where is the shocking news? እነግራች እደግመዋለሁ እንደውም Those of you have a fear for coronavirus እነግራችኋለሁ There is God in heaven እግዚአብሔር የሚባል ሕያው አምላክ እናምናለን There is no any virus could not able to touch us ሊነካን አይችልም እናገራለሁ ዛሬ የትም አገር ኑሩ በአሜሪካ ምድርም ኑሩ በአውሮፓ በአፍሪካም በኤዥያም እነግራችኋለሁ ኮሮና ቫይረስ የሚባለውን የእግዚአብሔር እሳት ሊበላው ይችላል ከዚህ መቅሰፍት እኛን አማኞችን በእግዚአብሔር የተደገፈን ዘመናችን ጊዜያችን የሰጠን ያድነናል ብለን የተከተልነውን ሊያድነን ይችላል Why you shocked? ለምንድን ነው የተደነቃችሁ? Jesus Christos yetabarakeyon There is no any sickness who could not cure by God yetinyawum beshita weim degmo minim aynet beshitam worrshinyim kifatim bezi midir la yellem amlakachin egziabiher yemaychilo yemayfawuso negestat biyanagrun አለቆች ቢያናግሩን ጠቢባን ቢያናግሩን መልሳችን አንድ ነው የምናመልከው አምላክ ሕያውና የሚያድን አምላክ ነው We are here to preach for our living God ስለ ሕያው እግዚአብሔር ልንሰብክ በዚህ ምድር መተናል ግጥም አርገን 100% እናገራለን የኛ አምላክ አሁን ከገባው ኮሮርሽ ኮሮና ከመባለው ወረርሽኝ ያድናል ይታደጋል There is anointing upon me which can able to heal the one who is possessed with any sickness ማለት ነው በማንኛውም በሽታ ውስጥ ያለውን ሰው ለማዳን የሚሆን የእግዚአብሔር ቅባት እጄ ላይ አለ whether you believe or not come and check me ምን ይደንቃል ትምክታችንን አምላካችንን አድርገን እግዚአብሔር በሕይወታችን ያሳለፈውን ቅባት እግዚአብሔር አምላክ ይፈውሳል ያድናል ብለን ብንናገር ምንድነው የሚደንቀው እኛም እናመልከው አምላክ እኮ በሽታ የመረጠም ያድን አይደለም ማንኛውንም በሽታ ማንኛውንም መቅሰፍት ማንኛውንም አጋንንት የሚሰብር አምላክ አለን ነው ምንለውኛ If you believe you can If you don't we don't care አይመለከተንም but we would like to invite you to come and check and test our God የኛን አምላክ የኛን አባት እንድትቀምሰው እንድትቀምሱት ነገር ግን እንጋብዛችኋለን
ጥሩ ነው ሳይንስ ጥሩ ነው በነገራችን ላይ የሚገርማችሁ ነገር ፊደል ቁጥር ያለው በእምነቱም ብትሉ አይ ሃቭ ባችለር ዲግሪ ኢን ቲዮሎጂ በቲዮሎጂ ባችለር ዲግሪ አለኝ ቢኤ ዲግሪ አለኝ ትምክት አይደለም እሱ ምክንያቱም በራሱ የሚሰራ ዲግሪ አላየውም በእግዚአብሔር ቅባት የሚሰራ ስራ ግን ብዙ አይቻለሁ የምናገረውን በጣም አቃለሁ ኢየሱስ ክርስቶስ የተባረከ ይሁን ዛሬም እነግራችኋለሁ እግዚአብሔር አምላክ በውስጣችሁ ያለውን ፌዝ እምነት አፖርት ሊያደርግ የሚናገሩትን በየዩቲዩቡ ለንጀራቸው ተጥደው የእርም ገንዘብ እየበሉ ሚስቶቻቸውን የሚያኖሩትን ሰዎች እንዳትሰሙ አስጠነቅቃለሁ የእርም ገንዘብ ነው የእግዚአብሔርን ቃል እየሸቀጡ በእግዚአብሔር ሰዎች ላይ የሚገለጠውን ቅባት ሰዎች እንዳያምኑ እያደረጉ ገንዘብ የሚሰሩ ወደ ቤታቸው የደም ገንዘብ የሚያስገቡ I command fire to their home. እነግራቸዋለሁ የእግዚአብሔር እሳት ቤታቸው ይገባ የእርም ገንዘብ ነው የሚበሉት የሚያምኑትን ተዚላቹ እንደሆነ አገሬ ገዢውን ከማመን ሊያጣምም ሄሜኒዮስ የሚባል ይመስለኛል አንድ ጠንቋይ አገሬ ገዢውን ከማመን ሊያጣምም የሚፈልግ ሰዎች እንዳያምኑ የእግዚአብሔር እምነት ውስጣቸው ያለውን እምነት አፖርት ለማድረግ ለማስወረድ ብዙ ነገር የሚያወሩ ተመልከቱ this foolish man of God ይላሉ oh my god let me tell you እኛ አምላካችን ያድናል ያልነው አይምሮ የጎደለን ሰዎች ስለሆነ አይደለም ቴስት አርገን ቀምሰነው ነው ገብቶን ነው ያድናል ይታደጋል ይፈውሳል ከየትኛው መቅሰፍት ብለን አምነን ነው የምንከተለው we are not foolish anymore የምንናገረውንም የምንሰብከውንም ህዝብ እናውቃለን ወዲያውም የኛ ህዝብ ሞኝ ስለሆነ ሳይሆን አሜን የሚለው እግዚአብሔር አምላክ ኤልሻዳይ ጀሆቫ ኤልሻዳይ መሆኑ እግዚአብሔር ሁሉን ቻይ መሆኑን ስለሚያምን ይመስለኛል አሜን ይያለ ያለው እናንተ በምትቆጥሩበት መንገድ ተሞኝቶ ኮሮና የሚባለው ቫይረስ አይነካቸውም ብለን የእምነት ቃል ስንናገር በእምነት ሰው አሜን ብሎ በታላቅ ጩኸት ስለጮኸ ለእናንተ የሚደንቅ ነገር ነው then you think like a foolish people የሚገርም ነው ነገሩን እንደዚህ ገለበጣችሁት go and check yourself እግዚአብሔር አምላክ ስሙ የተባረከ ይሁን የኛ አምላክ ያድናል እባካችሁ ወገኖች ይሄንን ነገር ሼር ብታረጉ ለነኚህ የስድብ አፍ ለተሰጣቸው በእግዚአብሔርና በእግዚአብሔር ህዝብ ላይ ለሚቀልዱ ሰዎች go and share I can't say many things ለመናገር እግዚአብሔር አምላክ አፌን ቀብቷል I can say የሚገርም according to the bible ብዙ ነገር ልንናገር እንችላለን እግዚአብሔር አምላክ ያድና we are the guard of this bible የዚ መጽሐፍ ቅዱስ ጠበቃ ነን እግዚአብሔር ህያውነቱን በዚ በመጽሐፉነት ነግሮናል እግዚአብሔር ዛሬም ያድናል ዛሬም ይፈውሳል ዛሬም ይታደጋል corona is nothing before him ወረርሽኙ በእግዚአብሔር ፊት ምንም ነው ከእምነት አንጻር ሲታይ ከእግዚአብሔር አንጻር ሲታይ በእውኑ ለእግዚአብሔር የሚሳነው ነገር አለን? This is a voice of angel. Angel Gabriel ነው እንደዚህ ያለው መልአኩ ገብርኤል የትኛው ነገር ነው እግዚአብሔርን የሚያቀተው? ኮሮና ነው። በዚህ ዘመን የሚደነግጥ አምላክ የለንም። በዚህ ዘመን የሚደነግጥ እግዚአብሔር የለንም። ዛሬም እናምነዋለን ይሄንን ወረርሽኝ ከዓለማችን ላይ በቅርብ ጊዜ ይጠርገዋል። Listen very carefully. እግዚአብሔር አምላክ ይችን ምድር ሰርቷት እንደሆነ እግዚአብሔር አምላክ ይጠርገዋል የሚገርመው ነገር ግን በእግዚአብሔር ያመኑና የታመኑ ሰዎች በፍጹም በዚህ ወረርሽኝ አይነኩም በመካከል እንኳን ቢያልፉ አይነኩም ሶሪ ኢየሱስ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ ስልክ በመሃል ገብቶ ነው እግዚአብሔር ይባረክ
ክብር ለጌታ ይሁን። ይሰማችኋል? አለው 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 አላችሁ። ኢየሱስ ክርስቶስ ይባረክ። ይሰማችኋል? እግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ቪዲዮ እየቆራረጡ ሰዎችን ከማመን የሚያጣምሙ የዲያብሎስ አፎች ጥልቁ ዓለም ላይ አፋቸው የተቀባ ለገንዘብ የሚኖሩ በየትኛው መንገድ ናቹራል ስኪል ስለሌላቸው የትም አገር ሄደው መስራት የሚችሉት ለሚኖሩበት አገር የሚመጥን ዕውቀት ስለሌላቸው እንደምንም ብለው በእግዚአብሔር ሕዝብና በእግዚአብሔር ሰዎች ላይ የሆነ ነገር እየቆራረጡ በመለጠፍ እንጀራ የሚበሉ ደም ነው ይሄ። ገንዘብህ ደም ነው። ልስን የእርም ገንዘብ ነው። እኔ በዩቲዩብ ላይ የሚሰሩ ብዙ ሰዎችን አውቃለሁ። ፎር ጉድ የሚሰሩ በእግዚአብሔር ወንጌል ላይ የማይነሱ፣ በወንድሞች ላይ የማይነሱ፣ በእግዚአብሔር ቅባት ላይ የማይነሱ መልካም ሰዎች፣ ሪዝን ያላቸውን ሰዎች አውቃለሁ። እግዚአብሔር ይባረክ። ጌታ ይባረክ። ዛሬም እነግራችኋለሁ፣ የትኛውም በሽታ በምድር ላይ ያለ በሽታ አሁን የምትሉት ኮሮናም ቢሆን በእግዚአብሔር ዓይን ቀላል ነው። በእርሱ የሚታመኑት ከዚህ ወረርሽኝ ያመልጣሉ። እግዚአብሔር አምላክ ስሙ የተባረከ ይሁን። እደግምላችኋለሁ፣ ስሎ ሃቭ ፌዝ ኢን ጋድ። የእግዚአብሔር ቃል እኮ በቆሮንቶስ መጽሐፍ ላይ ሲነገር እንደዚህ ይላል፣ እምነታችሁ ይላል ዩር ፌዝ ነው የሚለው። ከማን ልስን ቬሪ ኬርፉሊ ዩር ፌዝ የእናንተ እምነት፣ እምነታችሁ በእግዚአብሔር ኃይል ላይ እንዲሆን ቃሌም አለ ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አልነበርም አለ። ለምን ቢ እምነታችሁ የእናንተ እምነት በማለ በእግዚአብሔር ኃይል ላይ እንዲሆን ኤቭሪ ፒፕል መስካም to this phase world ወደዚህ እምነት ዓለም እያንዳንዱ መምጣት አለበት። ስለዚህ በእግዚአብሔር ላይ ያላችሁ እምነት የሚቆሽሸው መቼ ነው ስትሉኝ፣ እንደዚህ አይነት ፍራሽ የሆነ ጀንክ የሆነ ነገር ስትሰሙ። ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። ስለ እምነታችን አንነቀፍም። ስለ እምነታችን በፍጹም አንነቀፍም። አሁንም፣ ነገም፣ ዛሬም፣ ወደፊትም የእግዚአብሔር ቃል ሲናገር ትላንትና ዛሬ እስከ ዘላለም ድረስ ኢየሱስ ክርስቶስ ሕያው እንደሆነ ይናገራል። ትላንት ያድናል፣ ዛሬም ወደፊትም ያድናል። የሚመጣ አዳዲስ ስም ገና ኮሮና ነው አሁን ያለያያችሁት። ከዚህ በላይ የሚመጣ ሌላ ስም እንኳን ቢሆን እግዚአብሔር አምላክ ያድናል። በዚህ አጋጣሚ እኔው ነኝ እንደውም ለመጀመሪያ ጊዜ በምሳሌ ምዕራፍ 2 ቁጥር 11 ላይ ያለውን ጥንቃቄ ይጠብቃል ማስተዋል ይጋርዳል ብዬ የተናገርኩት እውነት ነው። ዊ ቢሊቭ በመጠንቀቅ እናምናለን፣ በማስተዋልም እናምናለን። ቢኮዝ ዘ ባይብል ሴይ። እግዚአብሔር ይባረክ። እግዚአብሔር አለ ብለን የመፈታተን ያህል የሆነ ነገር አናደርግም። ሳይንስ አድቫይዝ የሚያደርግንን እንሰማለን፣ አለቆችና መንግስታት የሚነግሩንም እንሰማለን። በት ወን ዊ ካም ቱ ዘ ፌዝ ወርልድ ዊ ቢሊቭ ናቲንግ ሻል ተች አስ። ምንም ነገር ግን አይነካንም። ወደ ፌዝ ዓለም ስንመጣ ኢየሱስ የተባረከ ይሁን። የምታዩት ነገር ያልፋል። እግዚአብሔር እኮ ብዙ ስሞች አሉት። ዛሬ ነግራችኋለሁ። ዛሬ እንደውም ጸልየው በጀሆቫ ረፋ ስም ነው። ጀሆቫ ረፋ ማለት ጋድ ኢዝ ማይ ሂለር ማለት ነው። እግዚአብሔር ፈዋሼ ነው ማለት ነው። ጋድ ሃዝ ሜኒ ኔምስ። እግዚአብሔር ብዙ ስሞች አሉት። እያንዳንዱ ስሞቹን ስትጠቀሙ፣ በእያንዳንዱ ስም ስትጠሩት፣ በስሙ እንደጠራችሁት ስለ ስሙ ይሰራላችኋል። ዛሬ አይ ፕሮፌሳይ ጀሆቫ ራፋን በዚህ ሩም ውስጥ፣ በዚህ ቤት ውስጥ፣ በዚህ ላይቭ ላይ በኢየሱስ ክርስቶስም ጀሆቫ ራፋን አውጃለሁ። ማንም ሰው ሳይፈወስ አይወጣም። ጀሆቫ ራፋ የእግዚአብሔር ስም ነው። ጋድ ኢዝ ማይ ሂለር ማለት ነው። አንዳንዶቻችሁ ብዙ በሽታ ያለባችሁ ሐኪም የተቸገረው ከጠቢባኖች በላይ የሆነ ህመም ያለባችሁ
በዚያውም በሚታየው ወረርሽኝ የተጨነቃችሁ ምናልባትም ቪክቲም እንደሆናችሁ ላያችሁ ላይ ስሜቱ ይስማናል ብላችሁ ፍርሃት ውስጥ ያላችሁ የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስን ስም ሌላኛውን ስም ጥሩ ጀሆቫ ራፋ በሉ አይ ፕሮፌሳይ ዘ ሂሊንግ ኢዝ ጎይንግ ቱ ቴክ ዘ ፕሌስ ፈውስ በላያችሁ ላይ ያልፋል ፈውስ በእናንተ ቤት ውስጥ ያልፋል ፈውስ በአጥንትሽ ላይ በስጋሽ ላይ ያልፋል ፈውስ በአጥንት በስጋህ ላይ ያልፋል አይ ፕሮፌሳይ ዛሬ ማንም ሰው ሳይፈወስ ከዚህ አልወጣም አይ ኒድ ዩ ፌዝ ካማ እምነታችሁን ፈልጋለሁ ዴር ኢዝ ጋድ ሂር ሁዝ ኔም ኢዝ ጀሆቫ ራፋ ጀሆቫ ራፋ የሚባል ፈዋሽ የሚባል አምላክ አለንኛ እግዚአብሔር ፈዋሽ የሚባል አምላክ አለንኛ እግዚአብሔር ብዙ ስሞች አሉት እንደነገርኳችሁ ጀሆቫ ጃይራ የሚል ስም አለው ፕሮቫይድ እንድትደረጉ እግዚአብሔር የሆነ ነገር እንዲያቀርብላችሁ ከፈለጋችሁ በሆ ጀሆቫ ጃይራ ስም ጸልዩ ጀሆቫ ጃይራ ማለት ጋድ ኢዝ ማይ ፕሮቫይደር ማለት ነው እግዚአብሔር ሁሉን ያቀርብልኛል ማለት ነው ኢየሱስ ይባረክ በሆነ ነገር ከተጨነቃችሁ እንዳሁኑ በሚታየው ወረርሽኝ የምትጨነቁ ከሆነ በጀሆቫ ሮሂ ስም ጸልዩ ጀሆቫ ሮሂ ማለት ጋድ ኢዝ ማይ ሼፐርድ ማለት ነው እግዚአብሔር እረኛዬ ነው ማለት ነው ይሄንን ስም ስትጠሩ ስትጠሩት በስሙ ውስጥ ያለ ክብር ነው የሚያገኛችሁ ጀሆቫ ሮሂ ይበሉ እረኛችሁ እሱ ነው በመጣ ወረርሽኝ ወይ ለመጣ ወረርሽኝ ትቷችሁ የማይሄድ የታመናችሁ ጀሆቫ ሮሂ የእግዚአብሔር ስም ነው የጌታ ስም ነው ይታደግሻል ያድንሻል ኢየሱስ የተባረከው ሪስኪው ማረክ ከፈለጋችሁ በጀሆቫ ሼማ ስም ጸልዩ ጀሆቫ ሼማ ማለት ሂ ኢዝ ማይ ፕሮቴክተር ማለት ነው ሴኩርድ የሚያረጋይ ማለት ነው የሚጠብቀኝ ማለት ነው ጀሆቫ ሼማ ማለት እግዚአብሔር ብዙ ስሞች አሉት ወገኖቼ የምንናገረው እናቃለን ዝም ብለን አይደለም እናወራው ደሞ ፕራክቲካሊ የምንናገረውን የሚያደርገውን አምላክ አውቃለሁ በዮቴ በጣም ብዙ go and check my videos ሂዱና Anointing TV channel YouTube ላይ ሄዳችሁ እዩ እግዚአብሔር የሚሰራው አሁን በመታየውበት Facebook ላይ follow አድርጉ እግዚአብሔር አምላክ እንዲሰራ የምትፈልጉ የሚሰራው ማየት የምትፈልጉ ሰዎች የምንናገረው እናቃለን ጌታ ስሙ የተባረከ ይሁን ብዙ ሰዎች የጸባዖት አምላክ እግዚአብሔር ብለው ጸባዖት ምን እንደሆነ አያውቁም ግን አንዳንዶቻችሁ ምናልባት ትምህርት እንደሆነ ፕሮግራም መሪ ሲናገር ሰምታችሁ ሊሆን ይችላል ግን ልንገራችሁ ጀሆቫ ጸባዖት ወይም ጀሆቫ ጸባዖት ማለት እግዚአብሔር አምላክ ስሙ የተባረከ ይሁን የሂብሩ ኔም ነው ዘ ሆስት ኦፍ ጋድ ማለት ነው ኢን ሄቨን ኤንድ ኢን አርዝ የሰራዊት አምላክ ማለት ነው የጸባዖት አምላክ እግዚአብሔር ማለት በሰማይ በምድር እግዚአብሔር አምላክ ዘ ጋድ ኦፍ ሆስትስ የሰራዊት አባት ነው ዛሬ ብዙ ስሞች አሉት ዛሬ ግሩሙ እዚህ ውስጥ የገባሁት በጀሆቫ ራፋ ስም ጋድ ኢዝ ማይ ሂለር ብላችሁ ከሆነ እግዚአብሔር ፈዋሽ ነው ብላችሁ በዚህ ስም ነው የምጸልየው ኢየሱስ የተባረከ ይሁን አሁንም እምነታችንን አንክደውም ከማን ለሚናገሩት ፍሬሽ ለሚና አላዋቂዎች ለሚናገሩት ንግግር የማያስተውሉ ሰዎች ለሚናገሩት ንግግር ነገሮቻችንን አንጥልም እግዚአብሔር አምላክ ከዚህ መቅሰፍት ያድናል በደንብ ያድናል እኔ ቆይ ከዚህ በኋላ የታንዛኒያውን ፕሬዝዳንት የተናገረውን ነገር በጣም ሾክድ ስለሆንኩኝ እለጥፍላችኋለሁ እግዚአብሔር አምላክ ይረዳኛል እኛ አለ አሁን ይሄን ሰውዬ እኔ እምነት ቃል እንደተናገርኩ ሰምተው ለዛውም እኮ የሚገርመው ሆነ ፕሪሪካርድድ ቪዲዮ ነው የለጠፍ ነው ማለት ኢትዮጵያ ውስጥ ኮሮና ይገባል ተብሎ በሚሰጋበት ሰዓት ገና መንግስታቶቻችን ወይም አለቆቻችን በኢትዮጵያ መሰባሰብ ከመከልከላቸው በፊት የነበረ ቪዲዮ ነው ጎይን ቼክ ሰው ቆርጦ ለራሱ ለሚናገረው መርዝ ንግግር አዘጋጅቶ ሰዎችን ከእምነት ሲያጣምም በጣም ተገረምኩኝ I am really amazed. Jesus Christos የተባረከ ይሁን. ይሄ ታንዛኒያው መሪ ግን the body of Christ ማለት በክርስቶስ አካል ፕሬዝዳንት ነው የታንዛኒያ እለጥፍላችኋለሁ
በክርስቶስ አካል ውስጥ ኮሮና አይሰራም። ስለዚህ እኛ ብዙ በእግዚአብሔር እንጂ በሚታየው በሳይንስ ነገር ላይ ብዙ አንደገፍም አለ። That's his faith! የእምነቱ ኃይል ነው። ማንም እንደተረዳው እንደ እምነቱ መጠን ይመላለስ ነው። ይህን ስለተናገረ አይቀጣም። እኛም ዛሬ እንላለን፣ የሰላሳ ዓመት እብድ ያዳነህ፣ የሀያ ዓመት እብድ ያዳነህ፣ ብዙ የአስራ ስምንት ዓመት ማኅፀናቸው ወጥቶ ልጅ መያዝ ያልቻለው እግዚአብሔር አምላክ ማኅፀን እንደገና ሪክሬቲቭ ሚራክል አድርጎ ብዙ ሰዎች ከአጋንንት ስራት ፈቶ ከሆነ፣ እውራን በርተው ከሆነ፣ ኤች አይ ቪ ተፈውሶ ከሆነ ኮሮና ምንድን ነው? እግዚአብሔር በውኑ ይሄንን ማድረግ አይቻለውምን? ሶሪ ዞስ ኦፍ ዩ who could not able to believe in God's power. በእግዚአብሔር ኃይል ለማታምኑ በጣም አዝናለሁ። But our God is a healer God. እግዚአብሔር አምላካችን ግን የሚፈውስ አምላክ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ዛሬ በጌታ በኢየሱስ ክርስቶስም ተዘጋጁ። የመጀመሪያው ለሂሊንግ ጸልያለሁ። ለዴሊቨራንስ ጸልያለሁ። ጥያቄ ላለባችሁ ሁሉ ጸልያለሁ። ኢየሱስ ክርስቶስ የተባረከ ይሁን። ግን ትንሽ እምነታቸውን በደንብ ላድርገው። አንድ ነገር ልንገራችሁ። ለሚሾክ ዩ እናንተ ሳታምኑ እዚህ ተሰብስባችሁ ካላችሁ የፈለገውን ያህል በምድር ላይ የታወቀ እግዚአብሔርን ውስ ፉል ፕሬዘንስ ጉባኤ ውስጥ ማምጣት የሚችል ሰው ቢጸልይላችሁ ምንም አይሆንላችሁ። ለምን? ጸሎቱን ከመስማታችሁ በፊት the spirit of honor ወይም ደግሞ የሚቀበል መንፈስ እንዲኖራችሁ እግዚአብሔር ይፈልጋል። አለበለዚያ የምጸልየው ጸሎት ባውንስ ነው የሚያደርገው፣ ነጥሮ ወደ እኔ ነው የሚመለሰው። ለዴሊቨራንስ ብጸልይልሽ ነጥሮ ወደ እኔ ነው የሚመለሰው። ለፈውስ ብጸልይልሽ ባውንስ አድርጎ ወደ እኔ ነው የሚመለሰው። ለምን? ኦቤይ የሚያደርግ ስፒሪት ኦፍ ኦነር ለሌለው ሰው አይሰራም። ትዝ ይላችኋል በወንጌል መጽሐፍ በማቴዎስ ላይ ኢየሱስ ክርስቶስም ሊፈውሳቸው በሄደ ጊዜ ከጥቂቶች በቀር ተአምራት ማድረግ አልቻለም ነው የሚለው። ማ? ኢየሱስ አልቻለም ተአምራት ማድረግ። ሂ ኩድ ናት ኤብል ቱ ፐርፎርም ዘ ሚራክል ዴር። ታምራት ማንን መሰላችሁ? ኢየሱስን እኮ አልቻለም ይላል። ለምን ብላችሁ ስትጠየቁ እዛው መጽሐፍ ላይ ስላለማመናቸው ኢየሱስ ተደነቀ ይላል፣ ተገረመ ይላል። ስለዚህ ወደ ገሊላ ፈቀቅ አለ ይላል። ስለዚህ የምትቀበሉት ፈውስ ከሆነ የምታምኑትን ነገር መቀበል የምትፈልጉ ከሆነ መቀበል መጀመሪያ ግዴታ ነው። የሚጸልይላችሁን ሰው መቀበል፣ እንደ እግዚአብሔር ሰው እንድትቀበሉት እግዚአብሔር የላከውን ሰው መልእክተኞችን እንድትቀበሉ ይፈልጋል። ሰይጣን የሚሰራው ደግሞ እናንተ የምትቀበሉትን እንዳትቀበሉ ነው። አሁን የሁሉ የምታዩት የቪዲዮ ጋጋታ እግዚአብሔር በላከውን የእግዚአብሔር ሰዎች ማመን እንዳትጀምሩ የሚያደርግ ነው። ፊኒሽድ። ይህ ደግሞ አዲስ ነገር አይደለም፣ ከክርስቶስ ዘመን ጀምሮ የታወቀ ነው። ምክንያቱም መጽሐፍ ቅዱስ እንደውም ሶስተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ የዲዮጥራጥስ መንፈስ ያለባቸውን ሰዎች ይናገራል። እኔ ላንብበው፣ ስሙኝ በደንብ እባካችሁ ስሙኝ። እንደውም አንዳንዶቻችሁ እባክህ እንደው ፔስት አድርጉልኝ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ወደ ቤተ ክርስቲያን ጻፍሁ፣ ስሙኝ በደንብ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበለንም። ልስን አይቀበለንም። እኛን አገልጋዮችን፣ ሐዋርያቶችን፣ ነቢያቶችን እግዚአብሔር ላይ አይቀበለንም። ማን ነው ይሄ ዲዮጥራጥስ? በደንብ ስሙኝ። ከዛስ? ስለዚህ እኔ ብመጣ አለ ዮሐንስ፣ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ ነው የሚለው። ለፍላፊዎች አሉ። ልስን በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ከዛስ? ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም። ከዛስ? ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያወጣቸዋል ይላል። ዲዮጥራጥስ የመለፍለፍ መንፈስ አለበት። ይለፈልፋል። የሚለፈልፈው በእግዚአብሔር ሰዎች ላይ ነው። የሚለፈልፈው በእግዚአብሔር መልእክተኞች ላይ ነው። ዲዮጥራጥስ ነው። ምንድነው ታርጌቱ ብትሉ፣ እኛን አይቀበለንም። በመጀመሪያ
እኛን አለመቀበል ብቻ ነው ወንድሞችንም አይቀበልም አለመቀበል ብቻ አይደለም ሊቀበሏቸው የሚወዱትንም እንዳይቀበሉ ከቤተ ክርስቲያን ይከለክላል ይላል የዲዮጥራጥስ መንፈስ ያለባቸው ዩቲዩብ ላይ ያሉ ተጠንቀቁ በዲዮጥራጥስ መንፈስ ታስራችሁ እነሱን የምትከተሉ ሰዎች አምልጡ ውጡና ምናልባት ድንገት ገብታችሁ ከሆነ እግዚአብሔር በጆሮአችሁ ያሰማ ያለው የነን እምነት ቃል በዲዮጥራጥስ መንፈስ ታስራችሁ የእግዚአብሔር መልእክተኞች እንዳትቀበሉ ፈውስ እንዳይሆንላችሁ በራችሁ እንድትዘጉ የእግዚአብሔር ልጆች ፈውሳቸው እንዳይቀበሉ የዲዮጥራጥስ መንፈስ የሚባል አለ አይ ሪቡክ ቱዴይ ዳሪ በጌታ በኢየሱስ ስም እገስጻለሁ በኢየሱስ ክርስቶስ ስም የዲዮጥራጥስ መንፈስ የተሰበረው የእግዚአብሔርን ሰዎች የማይቀበል ወንድሞችን የማይቀበል ዝም ብሎ የሚለፈልፍ ለፍላፊ ስድብ አይደለም ካራክተር ነው ማንነት ነው ይለፈልፋል ዝም ብሎ ጠዋት ይወጣል ይለፈልፋል ማታ ይለፈልፋል ቪዲዮ እየቆራረጠ ይለፈልፋል በጣም የሚገርም ነው የዲዮጥራጥስ መንፈስ ነው ወገኖቼ ላነቃችሁ ነው እናንተ ከነቃችሁ ይሄን ቪዲዮ ሼር ታረጋላችሁ እግዚአብሔር አምላክ የዲዮጥራጥስን መንፈስ ወገቡን ይሰብራል ዩቲዩቦቹ ሁሉ ለእግዚአብሔር መንግስት ብቻ ይደረጋሉ ፌስቡኮች ለእግዚአብሔር መንግስት ብቻ ይደረጋሉ ሶሻል ሚዲያዎችን እግዚአብሔር አምላክ ለራሱ መንግስት ያረጋቸዋል for positive purpose ይጠቀምባቸዋል እግዚአብሔር ይባርክ ያዙ ሶስተኛ ዮሐንስ ምዕራፍ 1 ቁጥር 9 ሲናገሩ ታቋቸዋላችሁ ዲዮጥራጥሶች ናቸው ታርጌታቸው በክርስቶስ ዘመን እንደነበረው የእግዚአብሔርን መልእክተኞች እንዳትቀበሉ የሚያደርግ ነው that's their target ተመልከቱ እስቲ አንድ ጊዜ ኦቨርቪው አድርጉ አንዳንዶቹ እኮ ምንም ታርጌት የላቸው ኢቭን ሪዝን እንኳን የላቸው በዚህ አጋጣሚ ምናልባት እንዳትናደዱብኝ አንድ ሳሚ ሙሉጌታ ምናልባት የሚባል ሰው ታቃላችሁ ሪዝን አለው ቢያንስ ጥክሲ ተክሳል ልጁ እግዚአብሔር ስለሱም ተናግሮኛል በረገድ እጭ ላይ ከሱ ጋር ምንም የለኝም ቢያንስ ሪዝን ያመጣል ሰው በእግዚአብሔር ቃል ላይ እኮ እንደዚህ ነው የሚለው ይላል ዝም ብሎ ቪዲዮ የቆረጡ የመንደር ንግግር የሚናገሩ ለፍላፊዎች አሉ very dangerous ከእግዚአብሔር ነገር እምነታችሁን የሚያጎሉ እግዚአብሔር አምላክ ስሙ የተባረከውን ወገባቸውን ይወጋል የዲዮጥራጥስ መንፈስ ነው ምንም አዲስ ነገር የለው ሂፖክራቶች ናቸው ሰዱቃውያን ናቸው ክርስቶስን በዘመናቸው በነገራችን ላይ በወንጌል መጽሐፍ ስታዩ ሁልጊዜ የጌታ ተግዳሮት ምንድነው ካላችሁኝ ሰዱቃዊና ፈሪሳይ የሚናገሩት ቃል ነው ምንድነው ታርጌታቸው ካል የትም ይሁን ለምን እሳት ከሰማይ አያወርድም ለምን የፈለገውን ነገር አይናገርም የሚናገሩት አያጡ ለምን ብትሉ ሰዎችን ከማመን ማጣመም ነው ታርጌታቸው ሰይጣን ነው ባፋቸው የሚሰራው እውር ከልጅነቱ ጀምሮ ዮሐንስ ምዕራፍ 8 ላይ የምታዩት ከልጅነቱ ጀምሮ እውር ነበር ይላል ተፈወሰ አይኑ በራ ና በቀጥታ ወገባቸውን አስረው ተስተካክለው ይሄንን ሰው የፈወሰው ሰው ኃጢያተኛ ነው ብለው መጡ እንዴ እኛ ይሄንን አናቀም ነገር ግን አንድ ነገር እናቃለን ልጃችን አይኑ በርቷል ሌላ ጥያቄ ከፈለጋችሁ ልጁ ሙሉ ሰው ነው ሄዱና ጠይቁታል ልጁ ተጠየቀ ሲጠየቅ እኔ ኃጢያተኛ እንደሆነ አላቀም ግን አንድ ነገር አቃለሁ አይኔ በየበራው በሱ እነሱ ጭቃ መለቅለቅ ነው የሚፈልጉት ጌታን እንዳይቀበሉ ነው ሁሉ ጊዜ ታርጌታቸው ጎይን ቼክ ጎስፕል መጽሐፍን ጠቅላላ አንብቡ የኢየሱስ ትልቁ ተግዳሮት ምንድነው ብትሉኝ ሰዱቃይና ፈሪሳይ የሚናገሩት ቃል እነሱም ሁሉ ጊዜ ታርጌታቸው እንዳይቀበሉ የሚያደርገው የሚገርመው እንዳይቀበሉ የሚያደርግ amazing ስለዚህ እንደዚህ አላቸው ኢየሱስ እኔ አለ የሚያዩ እንዳያዩ የማያዩ ደግሞ እንዲያዩ መጣው እንደውም እንዲህ ነው ያለው የታወሩ እንዲያዩ የሚያዩ ደግሞ እንዲታወሩ መጣ እውር የምትለውኛ ነው ሲሉ አላነ እንደዚህ አላቸው እናንተ አላቸው እውር ብትሆኑ ለእናንተ በበጀ ነበር ነገር ግን እናቃለን ትላላችሁ ስለዚህ ኃጢያታችሁ በእናንተ ይኖራል አላችሁ even you don't accept that you are blind እውር እንደሆናችሁ እንኳን እናንተ ራሳችሁ አትቀበሉም አላችሁ እውሮች ናቸው ለፍላፊዎች ናቸው
እግዚአብሔር ቃል በማቴዎስ ወንጌል የሚናገረው ተዚላችሁ እንደሆነ ማቴዎስ ምዕራፍ 23 ቁጥር 29 ላይ እናንተ ፈሪሳውያን አላችሁ የነቢያትን ጉድጓድ ለምትቆፍሩ ወዮላችሁ አባቶቻችሁ ነቢያትን ገደሉ ወዮላችሁ እናንተ ምትቆፍሩ አላችሁ ምክንያቱም ጉድጓድ ቆፋሪ ናችሁ the poison መርዝ ነው ንግግራቸው ራሱ ተጠበቁ ከነዚህ በቤታችሁ ናችሁ ጸልዩ ውጉቴንን መንፈስ ገልብጡቴንን መንፈስ ምክንያቱም ጠማሞች እንደሆኑም እግዚአብሔር ቃል ይናገራል ጠማማነት ስድብ አይደለም ማንነት ነው ቀድም እንደነገርኳችሁ ለፍላፊዎች ናቸው ጭቃም የሚቀቡ ናቸው የነቢያት ገዳይ ናቸው እንደገና ደግሞ ጠማሞች ናቸው እግዚአብሔር ቃል ነው የሚለው መጽሐፍ ቅዱስ ስለነኚህ ጠማማ ሰዎች ማቴዎስ 17:17 ሲናገር የማታምን ጠማማ ትውልድ ሆይ እስከመቼ ካንተ ጋር ኖራለሁ እስከመቼ ታገሳችኋለሁ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ስሙ ይባረክ የኛ አምላክ አሁን ምን እናገርለታል ፈዋሽ አምላክ ነው ገና ዩቲዩቦችን በእግዚአብሔር ስራዎችን ሞላቸዋለን ፌስቡኮችን በእግዚአብሔር ድንቅ ስራዎችን ሞላቸዋለን እግዚአብሔር ይባረክ የተማረ ምላስ ሰጥቶናል የተማረ ምላስ ሰጥቻለሁ እንደሚል እግዚአብሔር ይባረክ በሁሉ ነገር አሰልጥኖናል የኛ እሽታውሎች ብዙ ናቸው በእሽታውል ውስጥ እግዚአብሔር አምላክ በጾረና ሶምሶምን ያነቃቃው ነበር እንደሚል ብዙ ነገር በህይወታችን አልፎ እናቃለን የምን እናገረው እናቃለን we are not foolish we know what we speak የምንናገረው እናቃለን ያመነውንም እናቃለን ኢየሱስ ክርስቶስ የተባረከው ክብር ለጌታ ይሁን ስለዚህ እግዚአብሔር አምላክ ፍት ለምንድነው የምነት ቃል የምንናገረው ወገኖቼ ለምንድነው የምነት ቃል በኃይል የምንናገረው why we speak faith ለምንድነው የምነት ቃል የምንናገረው በርግጥ እግዚአብሔር አምላክ ካመናችሁት there is anointing on your hand ቅባት አለ እጃችሁ ላይ የበሽታን ኃይል የሚነቀል በሽታን ከላያችሁ ላይ የሚያነሳ አጋንንትን የሚወጋ እንደ እሳት የሚገለጥ የእግዚአብሔር ቅባት እጃችሁ ላይ አለ ለምንድን ነው ቦልድሊ የምንናገረው ካለ because the bible said የእግዚአብሔር ቃል በእምነት እንድንናገር ይነግረናል እንዴት ብትሉ ድካማችን አናቆሙ እንዴት ነው እንደዛ እንደዚህ ነው እንደሚባል ነገር የለም እግዚአብሔር አምላክ ኢዩኤል ምራፍ 3 ቁጥር 10 ላይ ማንም ይላል ኦር ደግሞ ደካማው ይላል እንግዲህ ደካማ ከተባለ with every direction ደካማ ነው ደካማው ይላል ስሙኝ በደም ደካማው እኔ ብርቱ ነኝ ይበል ይላል ስለዚህ እጆችን ዘርግተህ ኮሮና አይዘኝም ስላልክ ሊሳቀባ ይገባም እንዴ እኔ እኮ አንዳንድ ጊዜ ገርመኛል እኮ በጣም we have our own belief ወራርሽኛ አይነካን ደካማው ምን ብርቱ ነኝ ይበል ይላል እባካችሁ እዚህ ያላችሁ ኮንፌስ አርጉ እዚህ በጌታ በኢየሱስ ክርስቶስ አሁን ላይቭ ላይ የምታዩ ሰዎች በናዝሬቱ ጌታ በኢየሱስ ክርስቶስ ቅባት እናገራል አይ ኢምፓወር ዩ I speak anointing to on your mouth. I speak power to your life. I speak the powerful anointing to your hand. ተናገሩ ይሄ ወረርሽኝ አይነካኝም በሉ ዘሬን አይነካም በሉ ቤቴን አይነካም በሉ ወደ ቤቴ አይገባም የትም አገር ኑሩ አሜሪካም ኑሩ አውሮፓም አፍሪካም ኑሩ አይነካኝም በይ speak the words of faith. በዚህ እንከሰሳለን willingly ደስ ይለናል አይነካኝም አይ ቢሊቭ እግዚአብሔር አይነካኝም አምናለሁ በኔ ያለውን አቃለሁ ቃሪያ ውስጥ ባክቴሪያ ይቀመጣል እንዴ ቃሪያ ውስጥ አይቀመጥ ለምን ባይት ሰልፍ ቃሪያ ውስጥ ያለው ነገር ባክቴሪያዎችን የማጥፋት አቅም አለ አንቺ በሰማያዊ ስፍራ በክርስቶስ ኢየሱስ ተሰውረሽ በእግዚአብሔር ቀኝ አለሽ በክርስቶስ ከተሰወርሽ ኦር ከተሰወርክ እንደ ቆላሲያስ መልእክት አንተ ሳትሆን ክርስቶስ ነው የሚታየው ካላ ያለው ተሰውረሃ
ስለዚህ የሚመጣው የትኛው መቅሰፍት የሚጠራው በሽታ የሚያገኘው አንተን አይደለም ከተሰወርክበት ነገር ጋር ነው የሚገናኘው። ኦኬ እሱን ካለፈ ያገኛል ልክ ነው። ስለዚህ we have a phase nothing shall touch us የእግዚአብሔር ቃል ሉቃስ 10 ላይ እንደነሚል nothing shall harm you ነው የሚለው የሚጎዳችሁ አንዳች የለም። እንናገራለን ተናገሩ ባካችሁ የሚጎዳችሁ አንዳች የለም። ሉቃስ 10 ላይ ነው የሚለው ይሄን የሚጎዳችሁ አንዳች የለም nothing shall harm you have faith ተናገሩ። ይሄንን የመጥ ዘመን ይሄንን የመጥ ጊዜ በጌታ በኢየሱስ ክርስቶስም ቅባትና ኃይል እንሻገራለን እንወጣለን በጌታ በኢየሱስም። አይነካኝም ሽላይሽ የሚከስሽ ካለ ይከሰስሽ። የእግዚአብሔር ቅባት በኔ አለ የእግዚአብሔር ኃይል በኔ አለ ብለሽ የሚከስሽ ካለ ይከሰስሽ። die for your faith ለእምነትሽ መሞት ካለብሽ ሙቺ። ኢየሱስ የተባረከው we are not foolish anymore we trying to exercise our faith እግዚአብሔር በልባችን ያስቀመጠውን እምነት ኤክሰርሳይዝ ያደርገን ነው። ፉል we are not አይደለንም። የእግዚአብሔር ቅባት በውስጣችን አለ ክብር በላያችን ላይ አለ ቅባት በላያችን ላይ አለ። I speak and I prophesy ዛሬ በቀጥታ መታየን as a man of God as a prophet of God I prophesy እናንተን የሚነካ እግዚአብሔርን ይነካል። የእግዚአብሔርን ቅባት በላያችሁ ላይ ተናገሩ። አምላካችሁን አምናችሁ በፍጹም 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 ወረርሽኝ መቅሰፍት እቤታችሁ አይገባም። እኔ በጌታ በኢየሱስ ስም ጸልያለሁ ስለምታምኑ ስለናንተ የእግዚአብሔር ልጆች እናገራለሁ እግዚአብሔር አምላክ ዛሬ እናንተን በሕይወት ታላቅ ነገር የሚያደርግ የእግዚአብሔር ቅባት ያገኛችኋል ይላል። ሰው ፍሬዝ ማንንም ሰው ሊከሰን አይችልም ከማ አይገባም። የምናምነውን እናቃለን የምንናገረውን እናቃለን። በዚህ ዘመን እምነትሽን ኤክሰርሳይዝ ካላረክሽ መቼ ነው የምታምኑ? ሁሉ ነገር በተመቸበት ጊዜ እምነት በማይፈተንበት ጊዜማ ማንንም ያምናል። ይሄን ሰዓት አዎ አሉ ነዳኔ እግዚአብሔር ከዚህ እሳት ሊያድነን ይችላል ባያድነንም ግን ላቆምኩም ስለ አንሰግድም ብለው እምነታቸውን አወጡት ሪቪል ዳረጉት። መቼ ነው እምነትሽን የምታወጩ? መቼ ነው የምታምኑ? ታዲያ አዛብ ሲንቀጠቀጥ እየተንቀጠቀጥክ ነው? አዛብ ሲሸበር እየተሸበርክ ነው? go and exercise the faith at least confess the words of faith at least ቢያንስ ተናገሪ መቅሰፍት አይነካኝም እግዚአብሔርን አምነዋለሁ አባቴ አይጥለኝም የእግዚአብሔር ቅባት በላይ ላይ አለ እጄ ላይ የእግዚአብሔር ቅባት አለ በቅባቱ ተሸፍኛ በክርስቶስ ተሰውር ያለው ወይ at least confess I encourage you to do that አበረታታችኋለሁ እንዲህ እንድታረጉ አበረታታችኋለሁ። ኢየሱስ ይባረክ። ዛሬ ደግሞ እግዚአብሔር አምላክ ታላቅ ነገር በሕይወታችሁ ላይ ያረጋል የእግዚአብሔር እጅ በላያችሁ ላይ ይመጣል። ክብር ለጌታ ይሁን። I'm not wasting my time. ጊዜን ያባከንኩ አይደለም. But I help you. እየረዳዋችሁ ነው with faith. እያገዝኳችሁ ነው. በግራ በቀኝ የምትሰሙት የለፍላፊዎች የሰዱቃውያን ንግግር እምነታችሁን እንዳያወርደው እግዚአብሔር የተዋችሁ እንዳይመስላችሁ እግዚአብሔር አይጥልሽም አይተውሽም። በእግዚአብሔር ታመኑ መጽሐፍ ነው የሚለው ያመነው ጌታ እንደዚህ ነው የሚለው በእግዚአብሔር ታመኝ በእግዚአብሔር ታመን። ኢየሱስ ክርስቶስ የተባረከው ያድናል ይታደግማል። የእምነት አባቶቻችን እንደዚህ አርገው ነው ያሳዩን። እና ወረርሽኝ ሲመጣ እኔ ማብሬ ልፍራ ልንቀጥቀጥ ወይዬው ቢያብሬ ላልቅስ? አላለቅስም። ያድናል ይታደጋል ላሉ ተናገር ይርቴ ተናገር ወንድሜ ተናገር። እግዚአብሔር አምላክ ያድናል ይታደጋል። ለዘም ፖስታስ ይፖ እንደ ፖስት ያርጉን ሚሊየን ጊዜ ይናገሩ and let them count like a full person እንደ ሞኝ ሰው የሚቁጠሩ የምናመልከውን እናውቃለን። we have a living god ሕያው የሆነ እግዚአብሔር አለ የምናመልከው እርሱን ነው። ክብር ለጌታ ይሁን።
ስለዚህ ኢዩኤል ምዕራፍ 3 ቁጥር 10 ደካማው ይላል እኔ ብርቱ ነኝ ይላል ሰውየው እኮ በራሱ ደካማ ነው ግን ባፉ የሚናገረውን ቃል የእምነት ቃል ያውጣና የራሱን ድካም ይሻረው እኔ ደካማ ነኝ እኔ አልችልም ወዮ የሰነፎች ቃል ነው እኔ ብርቱ ነኝ መቅሰፍት አይገባም ቤቴ እግዚአብሔር ታላቅ ነገር አድርጓል በላዬ ላይ ያለው ቅባት ሌሎችን ይፈውሳል እንኳን እኔ እግዚአብሔር ከኔ ጋር ነው አልሞትም በህይወት ኖራለሁ እያልክ እንድትናገር ነው እግዚአብሔር አምላክ የሚናገረው ክብር ለጌታ አለ ኢየሱስ ይሁን ኢየሱስ ክርስቶስ ጌታ ነው አንድ ቃል ልንገራችሁና ወደ ጸሎት መግባት ፈልጋለሁ ሕዝቅኤል ምዕራፍ 37 ቁጥር 4 ላይ እንደዚህ የሚል ቃል አለ የሰው ልጅ ሆይ ፕሮፌሳይ ካማዱ ለባሪሽ አባባባዲያማ ሬፔፔፔፔፔፔ ፕሮፌሳይ አንዳንድ ሰዎች ጉባኤ ላይ የኔ አሸሮች ወር ደግሞ ሳምፕሌስስ ፕሮፌሳይ ማን ኦፍ ጋድ ሲሉ እንደው ከሆነ ቦታ የተቀዳ ያመስላችኋል go and check your bible come on ሕዝቅኤል 37 4 ላይ እግዚአብሔር ራሱ የቀባውን የላከውን ነብይ ፕሮፌሳይ አለ son of man ፕሮፌሳይ የሰው ልጅ ሆይ ተንብይ ትንቢት ተናገር who is going to tell me who is going to be, if you believe in me in my anointing you can say prophesy man of god prophesy you can say ማለት ትችላለህ ተንብይ እግዚአብሔር ሰው ትንቢት ተናገር ማለት ትችላለህ እግዚአብሔርም ብሏል ያ ስራ አለቃ እንኳን ጌታ ሆይ ቃል ተናገር speak the words of faith እንዴ ነው ያለው ቃል አውጣ ቃል ተናገር አንተ ወደ ቤቴ መሄድ አይገባህም ብላቴና የተፈወሳለች ቃል አውጣ መጽሐፍ ቅዱስ አይ ነው በእህቴ በል ወንድሜ ቃል አውጣ በል የምታምንበትን የእግዚአብሔር ቅባት የሚሰራበትን የእግዚአብሔር እውነተኛ የእግዚአብሔር አገልጋዮች ስታገኝ ቃል አውጣ በል ፕሮፌሳይ ማን ኦፍ ጋድ ተንብይብኝ ተናገር ቃል አውጣ ፕሮፌሳይ it is a biblical word መጽሐፍ ቅዱስ አይ ነው እግዚአብሔር እኮ በጣም የሚገርማችሁ ነገር let me tell you ሕዝቅኤል እግዚአብሔር ሲያገኘው የሰው ልጅ ሆይ ትንቢት ተናገር አለው የሚገርመው ነገር እንዲናገር የፈለገው አጥንት ካጥንት ጋር እንዲገጣጠም ጅማት ከጅማት ጋር እንዲገጣጠም ታላቅ ሠራዊት ሆኖ እንዲነሱ እስንፋስ እንዲያርጉ የደረቁ በዛ የተጣሉ ሸለቆ ውስጥ ያሉ አጥንቶች ታላቅ ሠራዊት ሆኖ እንዲነሱ የእግዚአብሔር ሐሳብ ይሄ ነው ግን የሚገርመው እኮ God can able to do that things ያንን ማድረግ እኮ እግዚአብሔር ይችላል እኮ ቀላል እኮ ነው ለእግዚአብሔር እኮ በጣም ቀላል ነው ማድረግ ይችላል ግን እግዚአብሔር ቆሞ son of man የሰው ልጅ ሆይ ፕሮፌሳይ ካሙጂራ ባዲያማ ዛሬ አይ ፕሮፌሳይ ትንቢት እናገራለሁ ሉክ anybody who believes አይ ፕሮፌሳይ በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር ኃይል ቤታችሁ ገባ ዛሬ ከዚህ ከገባው ኃይል የተነሳ የትኛውም በሽታ ከላያችሁ ላይ ዛሬ በጌታ በኢየሱስ ክርስቶስም እንደ ሰም ይቀልጣል አይ ፕሮፌሳይ ዳንኩ ብላችሁ ስትመሰክሩ እሰማለሁ በኢየሱስም ትንቢት እናገራለሁ ከካንሰር ተፈወስኩ ከኤችአይቪ ተፈወስኩ ከዳያቤቲክስ ተፈወስኩ ከሃይፐርቴንሽን ተፈወስኩ ከዚህ በሽታ ተፈወስኩ ብላችሁ ስትናገሩ እሰማለሁ አይ ፕሮፌሳይ አይ ስፒክ ሂሊንግ ፓወር በጌታ በኢየሱስ ክርስቶስም የፈውስን ኃይል እናገራለሁ አይ ፕሮፌሳይ አይ ስፒክ ዘ ወርድስ ኦፍ ፌዝ የእምነትን ቃል እናገራለሁ ቃል አወጣለሁ በጌታ በኢየሱስ ስም የትኛውም በሽታ ከዘራቸው ላይ የትኛውም በሽታ ከህይወታቸው ላይ የትኛውም ተግዳሮት ከህይወታቸው ላይ ይሰበራሁ ሮባባጂ ለባግሪ ባጋዲያስ ኦ ክብር ለጌታ ይሁን ፕሮፌሳይ አለ ተናገር ትንቢት ተናገር ትንቢት ማለት ምን ማለት እንደሆነ ታውቃላችሁ እጄ ላይ ቅባት አለ ማለት ፕሮፌሲ ነው say it professor there is anointing on my hands እጆቼ ላይ ቅባት አለ እዚ ላይ የሚገናኝ የትኛውም በሽታ ይሞታል ፕሮፌሲ ነው professor እኔ ሳይገባኝ እኔ ሳላውቅ
የትኛውም ላይ ላይ የሚመጣ ቫይረስ ባክቴሪያ going to die. I prophesy. ተናገሪ prophesy. ተናገሪ ወንድሜ prophesy. ኢየሱስ የተባረከው ተንብይ ነው ያለው እግዚአብሔር። ተነብያለሁ የሚል ሰው ይተንብይ። ዛሬ እጆቼ ላይ ያለ ሰንሰለት ይበጠሳል። This is a prophecy. ዛሬ እጆቼ ላይ ያለ ገመድ ይበጠሳል። ትከሻዬ ላይ ያለ ቀንበር ይሰበራል። ዛሬ እግሬ ላይ ያለ ሰንሰለት ይቆረጣል። አይ ፕሮፌሳይ ተናገር ፕሮፌሳይ አርግ ማይክ ላቭ ሮጂና ማክሊ ፕራዲያም ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ዛሬ ቃል አወጣለሁ ቃል እናገራለሁ። ኦ ሚሻት ሊቭራጋ ቢዲያማስ ኢየሱስ የተባረከ ይሁን። ምስክርነት ያላችሁ ሰዎች ምስክርነታችሁን ተመስክራላችሁ። ምክንያቱም any demon የእግዚአብሔር መንፈስ ይናገረኛል በእናቷ በኩል የሚሰራ አምልኮ የለመደ ረጅም አመት ከአያት ከቅድማያት የመጣ ብዙ ጊዜ የሚመለክ እርኩስ መንፈስ አያለው። ይሄ መንፈስ ሰው አገር እንኳን ብቸኛ አርጓታል። ይሄ መንፈስ ሰው አገር እንኳን እንዳያልፍላት እንዳይሳካላታል። አሁን በዚህ ሰዓት መንፈሱ ደነገጠ። አንዳንድ ሰዎች የሚያስመልሳችሁ ነገር ይኖራል። ውስጣችሁ ዴሊቨራንስ አሁን ለዴሊቨራንስ ጸልያለሁ። ብዙ ሰዎች ኦንላይን ላይ ጸልየ ብዙ ሰዎች ከአጋንንት ስራ ተፈተዋል። ለዴሊቨራንስ ጸልያለሁ። ሆዳችሁ ውስጥ በድግምት በሚጠጣ ነገር ይገባ በሚበላ ነገር ይገባ ዛሬ በጌታ በኢየሱስም ቮሚትድ አውት ያረጋል። በጌታ በኢየሱስ ክርስቶስም ከዘር ማንዘር የመጣ ውጣ በናዝሬቱ ጌታ በኢየሱስም። እየሰማኝ ነው? መንፈሱ እየሰማኝ ነው? ቮሚት ይተናነቃታል። ምራቅ አፏ ውስጥ ሲሞላ አያለሁ። ምክንያቱም የእግዚአብሔር እሳት ነው። ሺዮር ኦሮሪ ኮኔክት አርጋለች። በጌታ በኢየሱስም ልቀቃትና ውጣ በጌታ በኢየሱስ ክርስቶስም እናገራለሁ። በኢየሱስ ክርስቶስም ቤቱስ ቁጭ ብላ ነው ያየች ያለችው። የእግዚአብሔር መንፈስ ይናገረኛል። ታስራለች ያለኝ 89 አጋንንቶች ጭፍራ አጋንንቶች በላይዋ ላይ አሉ። ከዘር ማንዘር ይወላችሁ። አሁን የእግዚአብሔር መንፈስ ኦ አይ ዋንት ዩ እኔ እቺ ሴት ብትመሰክር በጣም ደስ ይለኛል። ሺ ሼኪንግ ሰውነቷ ሼክ እያደረገ ነው። እጇ እየተንቀጠቀጠ ያለው ከንፈሯ ሲንቀጠቀጠ ያለው ምራቅ አፏን መልቷታል። ልቧ ደነገጠ። ምክንያቱም ከእናቷ ዘር በኩል የመጣ ነው። ውጣ በጌታ በኢየሱስ ክርስቶስም። የስ የስ የእግዚአብሔር መንፈስ እንደ መብረቅ በላዩ ላይ የሚወርድ የእግዚአብሔርን እሳት አያለው። የጌታን ቅባት አያለው። ማይ ጋድ ማይ ጋድ ማይ ጋድ አይ ስፒክ ዴሊቨራንስ ነፃነትን እናገራለሁ። የድግን መንፈስ የጥንቆላ መንፈስ የአስማት መንፈስ በሰው የተሰራ እንዳያልፍላቸው የተሰራ እንዳይሆንላቸው የተሰራ ድግምት ውደቅ አሁን በቤታቸው በኢየሱስ ስም። ሆዳቸው ውስጥ የተቀመጠ መርዝ አይ ኮማንድ ቱ ካስ አውት ናው በኢየሱስ ክርስቶስ እንዲወጣ አዛለው። አሁን ፈውስ እናገራለሁ። በጌታ በኢየሱስ ስም ፈውስ እናገራለሁ። እሳት እናገራል። የእግዚአብሔርን ቅባት እናገራል። የመንፈስ ቅዱስን ቅባት እናገራል። የእግዚአብሔርን ኃይል እናገራል። በአረብ ሀገር ያሉ፣ በአውሮፓ ያሉ፣ በአሜሪካ ያሉ የሚሰቃዩ እንደ ገመድ ታስረው በገመድ ታስረው ረጅም ዓመት ታስረው የተቀመጡ በእግዚአብሔር ፊት ጩኸታቸውን ያሰሙ እግዚአብሔር ሰምቷል። ውጣላቸው በጌታ በኢየሱስ ስም። እሳት እናገራለሁ በጌታ በኢየሱስ ክርስቶስ ስም። እሳት እናገራለሁ በጌታ በኢየሱስ ስም። እሳት እናገራለሁ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ክርስቶስ ስም። ተቀበሉ በጌታ በኢየሱስ ክርስቶስ ስም። ኦ ተቀበሉ በጌታ በኢየሱስ ክርስቶስ ስም። ተቀበሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ተቀበሉ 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 በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ክርስቶስ ስም። ተቀበሉ yes lord yes lord yes lord yes lord የእግዚአብሔር እሳት በኃይል ወገኖች የእግዚአብሔር መንፈስ በኃይል እየነካችሁ ነው። የትኛውም ወረርሽኝ በዚህ ዘመን የሚሰማ መቅሰፍት
በጌታ በኢየሱስ ክርስቶስም ከላያችሁ ላይ ኦ ማክሊ ፍራጋባዲያ በኢየሱስ ክርስቶስም ይነሳ ሆን ሰይጣን ዲያብሎስ ያሰርካቸው አይቻሉ በጌታ በኢየሱስም ውጣ ከላያችሁ ላይ በናዝሬቱ ጌታ በኢየሱስም ውጣ ከላያችሁ ላይ ውጣ ከላያችሁ ላይ ውጣ በጌታ በኢየሱስም አስተውከ ውጣ አስተውከ ውጣ በኢየሱስም ኦ ሆዷን የሚነፋት ሴታ ሆዷን ይነፋታል የሚንቀሳቀስ ነገር ሆዷ ውስጥ አለ ወይ ሺክ ቼክ ቱ ዘ ዶክተር ምንም ነገር አያገኙም ሁሉ ጊዜ ውስጧ ግን የሆነ ነገር እንዳለ የድግምት ኃይል ነው ውጣልኩኝ በጌታ በኢየሱስም በጌታ በኢየሱስም ውጣላታው ቮሚትድ አውት አስተውከ ውጣ አስተውከ ውጣ አስተውከ ውጣ አስተውከ ውጣ ጂሰስ Thank you Jesus. Thank you Jesus. Thank you. አስተውከ ውጣ በናዝሬቱ ጌታ በኢየሱስም አስተውከ ውጣላት ውጣላት ውጣ ውጣላት አስተውከ ውጣላት በጌታ በኢየሱስ ክርስቶስ ኦ የተረበሹ ሰዎች አሉ የተረበሹ ኦ እቴ ዝም ብለሽ እንዳትተኝ ዝም ብለሽ እንዳትተኝ ይሄ ዲሊቨራንስ ያንቺ ነው ያንቺ ነው የሚረብሽሽ ተነቅሎ ነፃ ወጥተሽ ምስክርነት ማምጣት አለብሽ I see in my spirit አያለሁ My eyes is open እግዚአብሔር አምላክ አይኖችን ከፍቶ ያሳየኛል ይኸውልሽ የእግዚአብሔር እሳት በላዩዋ ላይ ነው በዚች እቴ ኦ ቴንክ ዩ ቴንክ ዩ ቴንክ ዩ ቴንክ ዩ ጂሰስ ሪቫኖክ ሊቭራኒማ ጂራ ካቡዲያማ ኤራማ ካፓፓዲያማ ሱፓ ኢየሱስ ክርስቶስ የተባረከ ይሁን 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 የጌታ ስም የተባረከ ይሁን ከሚስቱ ጋራ ጠብ ያለው ሰው አያለው almost he is going to divorce now ለመፋታት ቀርቧል almost ሊፋታ ቀርቧል ሊፋታ ቀርቧል nagging i see nag ጭቅጭቅ አያለው disagreement አያለው almost ከሚስቱ ጋር ሊፋታ ነው ሊቆራረጥ ነው በጌታ በኢየሱስ ክርስቶስም ጸልያለሁ ለዚህ ሰው This is a spirit of witch የጥንቆላ መንፈስ ነው ምክንያቱም የእግዚአብሔር መንፈስ ይናገረኛል የጌታ መንፈስ ይናገረኛል አንድ ዮሐንስ የሚባል ሰው በሱ በኩል አያለሁ የሚገርመው ነገር ደብተራ ቤት የሁለቱን ባልና ሚስት ስሞች ወስዶ አያሉ የጌታ መንፈስ ይሄ ሰው ዲቮርስ ሊያረግ መኝታው ሁሉ ኦልሞስት መስማማት አይችልም እንደ ባልና ሚስት አንድ አልጋ ላይ መሆን አይችልም ሰውነቱ ሲነካት ሾክድ ታረጋለች አትፈልግም there is a witchcraft እግዚአብሔር አምላክ እንደዚህ ይናገረኛል ይሄንን የጥንቆላ መንፈስ እግዚአብሔር አምላክ ከላያቸው ላይ ቆርጫለሁ አለኝ የእግዚአብሔር መንፈስ ይሄ አጋንንት ከላያቸው ላይ እንደተመታ ይናገረኛል ይሄ ጥንቆላ ስራ ፈርሷል you don't need to divorce your wife እግዚአብሔር አምላክ ሚስትን እንድትፈታ ይናገርም አሁን አንተ ተስፋ ቆርጣህ አሁን ከዚህ በኋላ ሌላ ህይወት ለመኖር ዲዛይን ያረክ ነው no እግዚአብሔር አምላክ ስሙ ይባረክ የእግዚአብሔር መንፈስ ይሄንን የጥንቆላ መንፈስ ሲያፈርሶ አይቻለሁ you are delivered ታይማችሁ እግዚአብሔር አምላክ ከዚህ በኋላ የሚኖራችሁ ጊዜ የጣፈጠ እንደሚሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ይናገረኛል ኢየሱስ የተባረከ ይሁን ኦ ጂሰስ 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 አይ ሚን ኢየሱስ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ ክርስቶስ አይ ሲ ባይ ዘ ኔም አልማዝ የእግዚአብሔር መንፈስ አልማዝ የምትባል ሴት ያሳየኛል እቺ ሴት አንድ የሚገርሙ ወፍራም አሁን ያለችው ከኢትዮጵያ ውጪ ነው ግን በቤታቸው to the right side ማለት ነው በቀኝ በኩል አንድ ትልቅ ጎረቤት አያለ ወፍራም ሴት ጠይም ሴት እና የሚገርመው ነገር በቤታቸው ብዙ ጊዜ ሞት ይበዛል እንደገናም ደግሞ በጣም ህመም የሚታመሙ ሰዎችን አያለ almost family ያለቀ ነው ብቻዋን ቀርታ ነው ማየው የእግዚአብሔር መንፈስ እንደዚህ ይናገረኛል ይሄ የዊች ስራ ነው
13 ጊዜ ቤታቸው ላይ የተሰራ አባቷ ሞቷል አለኝ የጌታ መንፈስ አባቷ ሞቷል አለኝ አይዶ ነው እግዚአብሔር አምላክ ለማን እንደሚና አባቷ ሞቷል በህይወት የለም አለኝ የእግዚአብሔር መንፈስ አሁን በቤታቸው ሚስትሪ ያበዛውን ዲመን እግዚአብሔር አምላክ ሲሰብሮ አያለሁ አይ ስፒክ ዴሊቨራንስ ቱ ዲስ ፋሚሊ ከዚህ በኋላ ያንቺ ልጆች ዘርሽ በኢየሱስ ክርስቶስም የሞት መንፈስ ከላያችሁ ላይ ተሰብሯል ያለ ጊዜ አትሞቱም ክፉ ነገር አትሰሙም የእግዚአብሔር መንፈስ አሁን ዴሊቨር ሲያረጋው ይሄንን በተሰባ ያለ ጂሰስ ቴንክ ዩ ጂሰስ ቴንክ ዩ ጂሰስ ቴንክ ዩ ጂሰስ ኢየሱስ የተባረከው እግዚአብሔር አምላክ ስሙ የተባረከው ኦ አሜን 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 የእግዚአብሔር ልጅ ኢየሱስ ክርስቶስ ብዙዎቻችሁ ቤት ውስጥ የእግዚአብሔርን እሳት የሚነድ እሳት ያሳየኛል የሚነድ እሳት የእግዚአብሔር መንፈስ ይሄ የኔ መንፈስ ነው አለኝ የሚነድ እሳት አያለሁ ደጆቻችሁ ላይ አያለሁ አንዳንዶቻችሁ በሰውነታችሁ ላይ አያለሁ this is an anointing የእግዚአብሔር ቅባት ነው በላያችሁ ላይ አያለሁ እሳት አያለሁ ሰዎች እሳት ተሞልተው አያለሁ ጆቻቸው እሳት ሆነው አያለሁ ደጃቸው ላይ እሳት አያለሁ የእግዚአብሔር መንፈስ ነው የሚናገረኝ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ይሄ እሳት የተሰማችሁ ሰዎች በልሳን የጸለያችሁ የእግዚአብሔር ልጅ ኢየሱስ ክርስቶስን አክብሩ ከዚህ ቀን ጀምሮ አይኖቻችሁ ተከፍቷል ከዚህ ቀን ጀምሮ ጆሮአችሁ ተከፍቷል የእግዚአብሔር ልጅ ኢየሱስ ክርስቶስ በእናንተ ላይ ነው የጌታ ስም የተባረከ ይሁን አሜን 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 በኢየሱስ ክርስቶስ ስም ኦ ጂሰስ ጂሰስ ናይትሜር ናይትሜር በህልማችሁ የሚያስደነግጥ ህልም የምታዩ አንዳንዶቻችሁ የማታቁት ሰው የሚያሳድዳችሁ የማታቁት ሰው የሚያሳድዳችሁ ማለት ለሊቱ ብዙ ጊዜ የናንተ ለሊት ዲስኮምፎርት ያደረጋችሁ ማለት ነው አንዳንዶቻችሁ እንደውም ዲፕሬሽን አለባችሁ ቀን ዲዚ አርጎ ነው የሚያውላችሁ ምክንያቱም ማታ በጣም ስትዋከቡ ነው የምትውሉት ምታድሩት ለሊቱን ሙሉ ለሊቱን ሙሉ እንደዛ አይነት ሰዎች አሉ የእግዚአብሔር መንፈስ በጣም ብዙ ሰዎች ነው ማየው የእግዚአብሔር መንፈስ የሚያሳየኝ ዛሬ ቃል አወጣለሁ ከዛሬ ጀምሮ በናዝሬቱ ጌታ በኢየሱስ ክርስቶስም መኝታችሁ ላይ ይሄ አጋንንት አይሰራም ይሄ ጨለማ አይሰራም ወገቡ ተወቅቷል you are delivered receive your deliverance በጌታ በኢየሱስም መኝታችሁን እግዚአብሔር ያነጥፋል የእግዚአብሔር መንፈስ በመኝታችሁ ላይ አላሁ የጌታ ስም የተባረከ ይሁን I speak deliverance to your life let the spirit of deliverance take the place I command you to go በኢየሱስ ክርስቶስም ይህን ጨለማ እንዲወጣ አዝዣለሁ you are delivered እግዚአብሔር አምላክ ስሙ የተባረከ ይሁን you are free you are free you are free you are free እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ኢየሱስ ይባረክ እግዚአብሔር አምላክ ነጻ አርጓቸዋል የጌታ ስም የተባረከ ይሁን ጌታን አመስግኑ እግዚአብሔር አምላክ ድል ታደርጋላችሁ ብሎኛል በእግዚአብሔር ፊት ጸሎታችሁን በኃይል ቀጥሉ ሜይወር ላይ እግዚአብሔር አምላክ ይሄንን ነገር አትሰሙትም ብሎኛል ኤፕሪል ላይ የምትሰሙት ነገሮች አሉ ግን ኮምፕሊት የሆኑ ነገሮች ሜይ ላይ ተሰማላችሁ ብሎኛል እነግራችኋለሁ እንደ ዮናስ የእግዚአብሔርን ቃል ሰምታችሁ ነነዌ ትገለበጣለች ብሎ ሲናገር የዮናስ ፍራት አንድ ነበር ህዝቡ ንስሐ ይገባና እኔና የነገርኳቸው ትንቢት ውሸት ይባላል አንተ ደግሞ ትመራቸዋለህ ስለዚህ እን ትንቢት አልናገርም ማለት ምክንያቱም for the sake of his pride ማለት ነው ለሱ ክብር እነግራቸዋለሁ የሚጸልይ ሰው ያመልጣል ያስመልጣል ይሄን ዘመን ማየት ከፈለጋችሁ በዚህ በግንቦት ወር እግዚአብሔር የተናገረው የተስፋ ቃል እንዲፈጸም ከፈለጋችሁ እግዚአብሔር አምላክ ወደ እኔ ጸልዩ ምድራችሁን ፈውሳለሁ ብሏል ዩኒቨርስ ይሄ ኢንታየር ወርልድ እግዚአብሔር አምላክ ሂልድ ያደርገዋል ትረስት ሚ እግዚአብሔር የተናገረው ነገር ይሆናል but we need to pray መጸለይ ግን አለብን በተለያየ ቦታዎች ላይ ሆናችሁ ምልጃና ጸሎትን እንደምታሰሙ አውቃለሁ አሁን በቤተ ክርስቲያናችን መንግስት ባወጣው ህግ መሰረት መሰባሰቦቻችንን አናድርግም that's why ሁላችሁንም ማገለግለው እንደዚህ ሆኜ ነው ስለዚህ እኔ እግዚአብሔርን ቃል እየሰበኩ ነው አገልግሎት አላቆምኩም ማለት ቫኬሽን ረፍት አልወጣሁም still I'm serving my lord እግዚአብሔርን እያገለገልኩ ነው ምክንያቱም
ቤተ ክርስቲያን ተዘግታለች በቃ ከዚህ በኋላ ረፍት ነው ብዬ ቤቴን ዘግቼ አልቀመጥም። I am serving my Lord. የተጠራሁት ለማገልገል ነው። ስለዚህ አምላኬን አገልግለዋለሁ። ለዚህ ነው እንደዚህ ኦንላይን ላይ ሆኜ የምታዩኝ። ኦንላይን ላይ በሌሎች ጊዜዎች ለመግባት የምቸገረው እዚህ በጣም ብዙ አገልግሎት ስለሚበዛ ነው። አሁን ግን ቸርቾች ተዘግተዋል። ምንም አይነት አገልግሎት የለም። ምክንያቱም ለጥንቃቄ ሲባል መንግስታችን ያወጣውን ነገር አክሰብት እናደርጋለን። በሮሜ 13 መሰረት እንታዘዛለን። ግን ደግሞ እኔ አገልግሎቴን አላቆምም። እንደዚህ አገለግላለሁ። ኢየሱስ ክርስቶስ የተባረከው ብችል በየቀኑ እየመጣው በእግዚአብሔር ቃል እናንተን ብድግ ያደረኩኝ እየጸለይኩላችሁ እግዚአብሔርን ነገር እያሰማኋችሁ እንደዚህ ብጸልይላችሁ በጣም ደስ ይለኛል። እግዚአብሔር ይባረክ። ለዚህ ጊዜም ይመስለኛል እንደዚህ እንድንገናኝ እንደዚህ እንድጸልይላችሁ የናክሰስ የሰጠን እግዚአብሔር አምላክ ስሙ የተባረከው። ጌታ ኢየሱስ ክርስቶስ በጣም ይወዳችኋል። እኔም ደግሞ ወዳችኋለሁ። ለፍላፊዎችን አትስሙ። አምላካችን ያድናል ማለታችሁን አታቁሙ። ሞኝ ብትባሉም ዩ አር ናት። እንደውም እንደናንተ ዋይዝ የለም። ስለ እምነታችሁ ቃላችሁን አትደብቁ። የሰነፎችን ንግግር ሰምታችሁ በእግዚአብሔር ፊት ከእምነት ቃል እንዳትጎሉ። አሁንም ደግሜ እናገራለሁ፣ ኮሮና ኢዝ ናቲንግ ቢፎር አወር ሊቪንግ ጋድ። በሕያው አምላካችን በእግዚአብሔር ፊት ምንም አይደለም። ኔቨር ምንም ነገር አይነካን። ነግሬያችኋለሁ፣ ናቲንግ ሻል ሃርም አስ፣ ምንም ነገር አይጎዳችሁም ተብሎ ተጽፏል። ስለዚህ ይህንን እናገራለን። ሰነፎች የሚናገሩትን የማያውቁ ሰነፎች ይህንን መልእክቴን ንገሩልኝ። ወዲያውም ይህን ቃል ለነሱ ብታደርሱልኝ፣ ሼር ብታረጉልኝ ለመዳን ምክንያት ሊሆናቸው ይችላል። ምክንያቱም ልጆቻቸውንና ሚስቶቻቸውን የእግዚአብሔርን ቃል እየዘለፉ የእግዚአብሔርን ሰዎች እየዘለፉ ለራሳቸው ትርክት እያዘጋጁ ቪዲዮ እየቆራረጡ በእግዚአብሔር ሰዎች ላይ የሚነሱ ሰዎች አሉ። ስለዚህ በዛ በሚያገኙት በዩቲዩብ አድሴንስ በሚሰጣቸው ገንዘብ እንጀራ ያበሏቸዋል። የእርም ገንዘብ ነው። መጽሐፍ ቅዱስ መዝሙር 105 ላይ ሲናገር እቺን ቃል እናገራለሁ። ብዙዎች አይወዷትም፣ ግን እኔ እናገራታለሁ። ሰው ግፍ ያደርግባቸው ዘንድ አልፈልግም አለ እግዚአብሔር። ማላይ ብትል በቀባኋቸው፣ እንደገናስ በነቢያት ላይ there is the person who is anointed and there is a prophet። መዝሙር 105 ላይ እንዲህ ነው የሚለው፣ በቀባኋቸው እንደገና በነቢያቶች። የሚገርመው ምን አረጋ ስትሉ መዝሙር 105 ላይ ቅጣቱ ምንድነው ስትሉ፣ እግዚአብሔር ይላል የእህልን ኃይል ሰበረ ይላል፣ በምድር ላይ ረሃብን ጠራ ይላል፣ ነገስታትን ገሰጸ ይላል። ሶስት ነገሮች። የእህል ኃይል ሲሰበር የሚመጣውን ነገር በጣም አስቡት። ስለዚህ ቲንክ ትዋይስ ቢፎር ዩ ሴይ ሳምቲንግ አይ አድቫይዝ ዩ። በአንዳንድ ሰዎች ላይ ያለውን ክብር፣ አንዳንድ ሰዎች የተቀመጠውን የእግዚአብሔር መልእክትና ቅባት አያውቁም። ጌታ ኢየሱስ የተባረከ ይሁን። ስለዚህ በእግዚአብሔር ቃል መክራችኋለሁ እንድታስተውሉ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንናገራለን። በየትኛውም ጊዜ ኢየሱስ ክርስቶስ ከምንም ነገር ያድናል እንላለን። ይሄን ቃላችንን አንቀይርም። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። ተባረኩልኝ። ለኔ ጸልዩ፣ ለምድራችን ጸልዩ። እግዚአብሔር በቅርብ ጊዜ ሁሉንም ነገር ይከፋፍተዋል። ወደ ስራችሁ ትመለሳላችሁ። ይሄ ሁሉ ነገር ይረሳል። አንድ ነገር ነግራችኋለሁ። እናንተ ግን በፍጹም በምንም ወረርሽኝ አትነኩ። ዘራችሁም አይነካም። ጌታ ይባርካችሁ። ተባረኩ። መልካም ምሽት። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ሰላም ሁኑልኝ።